ሄይ ሰላም እንዴት ናችሁ? ውድ የቻናላችን ተከታታዮች ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት ያው ከዚህ በፊት GTA ሳን አንድረስ እንዴት አድርገን ዳውንሎድ አድርገን መጫወት እንደምንችል ቪዲዮ ይዤላችሁ መጥቼ ነበረ እና እንዴት አድርገን ቺት ኮድ መጠቀም እንደምንችል ከፈለጋችሁ ጠይቁኝ እሰራላችኋለሁ ብያችሁ ነበር እና ብዙዎቻችሁ ስለጠየቃችሁኝ ዛሬ እንዴት አድርገን GTA ሳን አንድረስ ላይ ቺት ኮዶችን መጠቀም እንደምንችል ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ወይም ደግሞ ቻናላችንን ሰብስክራይብ ያላደረጋችሁ ካላችሁ ነባቲዩብን ሰብስክራይብ በማድረግ ቤተሰቡ ትችላላችሁ። እዚህ ለእናንተ ጠቃሚና ትምህርት ሰጪ ምላችሁን አሪፍ ቪዲዮዎች አፕሎድ አድርጌላችኋለሁ መጠቀም ትችላላችሁ። እና ባለፈው ደግሞ እንዴት አድርገን ዩቲዩብ ቻናል ከፍተን ገንዘብ መስራት እንደምንችል ቪዲዮ ሰርቼ ነበር። የሱን ፓርት 1 ቪዲዮ ለቅቄዋለሁ እና ፓርት 2ን በቅርብ ቀን እንደምለቅ ልነግራችሁ እወዳለሁ። ያው ብዙ ሰዎች ፓርት 2ን በጉጉት እየጠበቀ ነው ስላላችሁኝ ነው። እና አሁን ወደ ዛሬው ቪዲዮ አልፋለሁ ማለት ነው። ከዛ በፊት ግን ቪዲዮ የምንሰራላችሁን አፕሊኬሽኖች አፕሎድ የምናደርግላችሁ የቴሌግራም ቻናላችን @ነባ አፕ ብላችሁ ብጽፉ ቻናላችንን ታገኙታላችሁ። እዛ ላይ ቪዲዮ የምሰራላችሁን አፖች እዛ ላይ አፕሎድ እናደርግላችኋለሁ ማለት ነው። ከዚህ ላይ በቀላሉ ኦሪጂናሉን ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደተለመደው የዛሬ ቪዲዮ ላይክ በማድረግ እንጀምራለን። ይመቻችሁ። ኦኬ መግቢያ ላይ እንደነገርኳችሁ የዛሬ ቪዲዮአችን እንዴት አድርገን GTA ሳን አንድረስ ላይ ቺት ኮድ መጠቀም እንችላለን ነው። አፕሊኬሽን ነው የምንጠቀመው እና አፕሊኬሽኑ የምታገኙት በክፍያ ነው። እኔ ግን በነፃ የምታገኙበትን መንገድ አመቻችቼ ቴሌግራም ላይ አፕሊኬሽኑን አፕሎድ አድርግላችኋለሁ ማለት ነው። እና አፕሊኬሽኑን ተጠቅማችሁ ይኸው ያው ለምሳሌ ለእናንተ ለማሳየት ያክል እንዴት አድርገን ቺት ኮዱን ጌሙ ላይ እናካትታለን የሚለውን አሳያችኋለሁ ማለት ነው። ከዛ በፊት መጀመሪያ ጌሙ ላይ ያላችሁ ማለት ነው ሲጄ ሃውስ አለ የመኖሪያ ቤቱ ማለት ነው። የመጀመሪያው መኖሪያ ቤቱ ሄዳችሁ እዛ ጌሙን ሴቭ ታደርጋላችሁ ማለት ነው። እና ሴቭ ያደረጋችሁትን ጌም ነው ኤዲት የምታደርጉት። ስለዚህ አሁን ወደ ሲጄ ሃውስ ሄደን ሴቭ አድርገን ጌሙን ኤዲት እንዴት እንደምናደርግ አሳያችኋለሁ ማለት ነው። ሙሉ ቪዲዮን ተከታተሉኝ። ይመቻችሁ። አሁን የዘለልኩበት ህንፃ GTA ሳን አንድረስ ላይ ትልቅ ከሚባለው ፎቆች ውስጥ አንደኛው ነው እና በጣም ትልቅ ህንፃ ነው። እና እንደምታዩት ሎስ ሳንቶስ ከተማ ላይ ነው ያለሁት የመጀመሪያው ከተማ ማለት ነው። እና ከተማ በጣም ተበጥብጣለች። ሰው በጠቅላላ ዝም ብሎ መጣላት ምናምን መኪና ማፈንዳት ማጋየት ሰላም የለም ነበር እዚህ ጌሙ ላይ አሁን ባለውበት ሁኔታ ማለት ነው። አይ ቲንክ የሆነ በስህተት የተጠቀምኩት ቺት ኮድ ሳይኖር አይቀርም። ያ ቺት ኮድ ሊሆን ይችላል እንደዚህ ያደረገብኝ ከተማው እንዲበጠበጥ ማለት ነው። ሌሎቹ ከተሞች ሰላም ናቸው። ነገር ግን ሎስ ሳንቶስ በጣም ቀውጥ ይሆናለች። ሰዎች በቃ በስነ ስርዓት የሚሄድ አታዩም። ሰው እንዳለ ቴሌቪዥኑን ተሸክሞ ሲሮጥ ነው የምታዩት። ቲቪ ለምን እንደሚሸከሙ ባይገባኝም። ኦኬ አሁን በቀጥታ የምናምረው ወደ ሲጄ ሃውስ ነው ማለት ነው። የመጀመሪያ መኖሪያ ቤቱ እናቱ የምትኖርበት የነበረው ቤት ላይ እዛ እንሄዳለን ማለት ነው። እና አሁን ምንም አይነት ሚሽን አልታዘዝም ማለት ጌሙ ስለጨረስኩት ያው በስልክ ያለውን ጌሙን ጨርሻለሁ። ስለዚህ ምንም አይነት ሚሽን የለብኝም። ዝም ብዬ ያለርነች ቶሮችን ለመሞከር ያክል ነው። ኦኬ አሁን ሲጄ ሃውስ ደርሰናል። እዛ ጌሙን አሁን ሴቭ እናደርጋለን ማለት ነው። እና ጌሙን ሴቭ ካደረግን በኋላ አፕሊኬሽኑን ተጠቅመን ሴቭ ያደረግነው ፓርት ለብቻው ኤዲት እናደርጋለን ማለት ነው። ሌላም ቺት ኮድ መጠቀሚያ መንገድ አለ፣ እሱንም አሳያችኋለሁ። ኦኬ አሁን ወደ ቤት ውስጥ እንገባና ያ ካሴት ምልክቷን ወይም ሴቭ ማድረጊያዋን እንጠቀማለን። እና 6 አይነት ሴቭ የሚደረግባቸው ባዶ ቦታዎች አሉ። እኔ ሁሉም ላይ ሴቭ ስላደረኩኝ ያው ደረባችሁ ሴቭ ማድረግ ትችላላችሁ። እና ሶስተኛው ላይ እኔ ደርቤ ሴቭ አደረኩት። እና አሁን ከጌም ውስጥ ወጣና እዚህ ጋር GTA SA ቼተር የሚል አፕሊኬሽን አለ። እሱን አፕሊኬሽን ተጠቅመን ነው ማለት ነው። እዚህ ጋር ሽጉጡን ተመልከቱት። ያው ያለው ቦምብ ምናምን አሁን እዚህ ጋር ጥቂት መሳሪያዎችን ነው የሌሉትን መሳሪያዎች ነው የሚጨምርለት ቺት ኮዱን ስጠቀም። ያለኝ ቦምብ የሚወረወረው ቦምብ ነው፣ ነገር ግን የሚጠመደውን ቦምብ ይሰጠኛል። እነሱ ምናምን ኤዲት ያደርግልኛል ሽጉጥ ስጠይቀው ማለት ነው። ይኸው እዚህ ጋር GTA SA ቼተር የሚለው አፕሊኬሽን አለ እና አፕሊኬሽኑን የኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ ማለት ነው። ኦኬ እሱን ትከፍቱና ከስር ኮንቲኒው የሚላለው ወደ ታች ወርዳችሁ ከላይ የሚያሳያችሁ ስቴፑን ነው።
እና እዚህ ጋር ስንተኛ ላይ ነው ሴቭ ያደረጋችሁት ይጠይቃችኋል። ሶስተኛው ላይ ነው ሴቭ ያደረኩት። እናንተ ሴቭ ሌሎቹ ላይ ሴቭ ካላደረጋችሁ ኢምፒቲ ብሎ ነው የሚያመጣላችሁ። እኔ ያው ሶስተኛ ላይ ነው እዛ ላይም ሴቭ ያደረኩት። ስለዚህ እዚህ ጋር መርጥለት ሶስተኛ ላይ ነው እና እዚህ ጋር ጀነራል የሚለው ላይ ኢንፊኒት ሄልዝ፣ ኢንፊኒት አርሞር፣ ሽጉጣችሁ እንዳያልቅ፣ ብራችሁ እንዳያልቅ፣ ነፍሳችሁ እንዳያልቅ፣ ስፕሪንት የማድረግ አቅማችሁ ከፍተኛ እንዲሆን፣ እዚህ ጋር ደግሞ ፖሊስ እስከ 6ኛ ወይስ ደግሞ ፖሊስ ጭራሽ እንዳይከተላችሁ ማድረግም ትችላላችሁ። ታክሲዎች ኒትሮ እንዲኖራችሁ በጣም ብዙ ነገሮችን እዚህ ጋር እናንተ እያያችሁ ኦን አድርጎ። እዚህ ጋር ሪስፔክት ክብር እንዲኖረኝ፣ ስታሚና መስል፣ እዚህ ጋር ደግሞ አቋማችን አሪፍ እንዲሆን፣ ቦዲ ፋትን እንኳን አልፈልገውም ያው ቦርጫም ስለሚያደርግ። እዚህ ጋር ሴክስ አፒል አማላይነትን መጨመርም ትችላላችሁ። እዚህ ጋር ያው ዌፐን አለ። 3 አይነት ዌፐኖች አሉ። ታግ ዌፐን፣ ፕሮፌሽናል እና ኒውተር። እኔ ያው ፕሮፌሽናልም መጀመሪያ ስላለኝ ቺት ኮዶቹን በነገራችን ላይ መጀመሪያ ተጠቅሜው ነበረ። ያው ለእናንተ እንዴት እንደሚሰራ ለማሳየት ያክል ነው። እና አሁን ብዙም ለውጥ አታዩም በእርግጥ። እና እዚህ ጋር የተለያዩ አይነት መኪናዎች ምናምን አሉ፣ ተሽከርካሪዎች ማለት ነው። እዚህ ጋር እናንተ የምትፈልጉትን ትመርጡለታላችሁ። እሺ እና የት እንዲቀመጥላችሁ ትፈልጋላችሁ የመረጣችሁት መኪና ወይም ደግሞ ተሽከርካሪ ማለት ነው። ትመርጡለትና እኔ ሲጄ ሃውስ እንዲቀመጥ ነው ያዘዝኩት። ሳንትሜሪ ሌላ ቦታ ማስቀመጥ ትችላላችሁ ማለት ነው። ለነገሩ አሁን ሴቭ ያደረኩት ሲጄ ሃውስ ላይ ነው፣ እዛ እንዲመጣልኝ ነው የምፈልገው እኔም። ከዛም በኋላ ጌሙን ካቆማችሁበት ማለት እንዲጀምርላችሁ ስታርት ብላችሁ ሎድ ጌም የሚለውን ትመርጡለታላችሁ። ሎድ ካላችሁ በኋላ የመጀመሪያው በቢጫ የተጻፈው አይቆጠርም። በነጭ የተጻፉን 1 2 3 ወደ ታች ትቆጥሩና ሶስተኛውን ጌም ትከፍቱታላችሁ ማለት ነው። ከዛም በኋላ እዚህ ጋር እንዳለ ቺት ኮዶቹ አሁን ሲጄ ቀጫጫ ከነበረ አቋሙ አሪፍ ይሆናል። ያካተታችሁለትን በጠቅላላ ያሟላላችኋል ማለት ነው ቺት ኮዱ ላይ። እና እነዚህ ሽጉጦች አሁን እኔ ያሉት አያልቁም። ነፍሴም እንደምታዩት ዘጭ ነው እና በሽጉጥ ብመታም እንዳይቀንስ አድርጌዋለሁ። እንዲሁም ገንዘቤ ደግሞ 999 የመጨረሻው ደረጃ እስከ ትልቁ የሚባለው ብር ላይ ደርሻለሁ ማለት ነው። እና በዚህ መልኩ ሁሉንም ነገር ኦን ማድረግ ትችላላችሁ ማለት ነው። እና ያዘዝኩት ተሽከርካሪ ጀት ታዝዣለሁ። እና ጀቱን የማገኘው የሲጄ ሃውስ መኪና ማስቀመጫው ጋር በሩ ጋር ደርሼ ስመለስ ጀቱ ፊት ለፊት አገኘዋለሁ ማለት ነው። ምክንያቱም የሲጄ ሃውስ ውስጥ ጀቱ መቀመጥ አይችልም። እና ያው ጀቱን አግኝቻለሁ። ጀቱን ተጠቅሜ የፈለኩበት መሄድ እችላለሁ ማለት ነው። በእርግጥ ያዘዝኩት መኪና ነበረ። መኪናውን ስላልፈለኩኝ አሁን ጀቱን ሴቭ ያደረኩበት ነው የከፈኩላችሁ። እና ከፈለጋችሁ ደግሞ የትኛው ጀት የትኛው ሄሊኮፕተር እንደሆነ አሳያችኋለሁ። እና ጀት ስነዱ በጣም ጥንቃቄ ማድረግ አለባችሁ። ያው ወደፊት መሄድ እስከሚጀምር ድረስ ትንሽ ያዘናጋቸዋል፣ ሊጋጭባችሁ ስለሚችል ማለት ነው። እና ያው ጂቲኤ ሳን አንድሬስ ላይ ትልቁ ህንጻ ያልኳችሁ ይሄኛው ነው፣ አሁን ያለፍነው በግራ በኩል ያለው። እና ከዛ ላይም ሄሊኮፕተር ማግኘት ትችላላችሁ ማለት ነው። ፓራሹትና ሄሊኮፕተር ይሰጣችኋል። አሁን እዛ ላይ አረስቴ አሳያችኋለሁ ማለት ነው። ምናልባት ሄሊኮፕተሩ ላይኖር ይችላል፣ ለስራ ስለሚፈልግ አንዳንዴ ሊንቀሳቀስ ስለሚችል ነው። ያው ፊት ለፊት መጀመሪያ የምታዩት እሱን ህንጻ ነው ማለት ነው። በጣም ግዙፍ ነው። እና ባለፈው ስጫወት ያሳየዋችሁ ትልቁን ጂቲኤ ሳን አንድሬስ ላይ ያለው ትልቁን ተራራ ነው ማለት ነው። ከዛ ላይ በሞተር ዘልዬ ምን እንደሚመስል አሳይቻችሁ ነበር። አሁን ደግሞ ከዚህ ከሄሊኮፕተር ማረፊያው ላይ ዘለን እንመለከታለን ማለት ነው ምን እንደሚመስል። ያው ከተራራው ጋር ሲነጻጸር ምንም ነው። እና በዚህ መልኩ ቺት ኮዶችን አፕላይ ማድረግ ትችላላችሁ ጌሙ ላይ ማለት ነው። ያው ብዙም የተጋነነ ባይሆንም ያው ደስ ይላል ግን እና ብዙ ሰዎች ጂቲኤ 5 እንጠይቃቸዋል። እኔ ጂቲኤ 5 ትክክለኛ ኦፊሻል ፔጃቸው ላይ ገብቼ ሳይ ለሞባይል እንዳለ አንድሮይድ እና ለአይፎን እንዳልተዘጋጀ ነው የሚናገረው ማለት ነው ፔጁ ላይ። እና የምናየው ያው አንዳንዶቹ ስክሪን ሚረር ተደርጎ የተሰሩ ሲሆኑ አንዳንዶቹ ደግሞ ሚሽን 1 የመጀመሪያው ሚሽናቸው እንዳይታለፍ ተደርጎ የተሰሩ ማለት ነው። ጌሙ በስልክ ስላልተሰራ የመጀመሪያው ሚሽን እንዲከብድ ተደርጎ እንዳይታለፍ ተደርጎ የተሰሩ ናቸው ያገኘዋቸው ማለት ነው። እና ያው ብዙ ቪዲዮዎች አይቻለሁ በእርግጥ ሲጮቱ የሚታይ እና እነሱ ቪዲዮዎች ካገኘው ለእናንተ እሰራላችኋለሁ። እና በዚህ መልኩ ቺት ኮዶችን ማካተት ትችላላችሁ። አሁን እንዴት አድርገን ጀት ወይ ሄሊኮፕተር መምረጥ እንደምንችል አሳያችኋለሁ ማለት ነው። እና እዛው ያው ጂቲኤ ሳን አንድሬስ ቼተር ውስጥ ገባላችሁ። ከዛም ኮንቲኒው ትሉታላችሁ። ኤዲት የምታደርጉትን ሴፍ ትመርጡለታላችሁ። ከዛም በኋላ እዚህ ጋር
ተሽከርካሪውን ብቻ ነው ማሳያችሁ። እዚህ ጋር ሃይድራ ፍላይንግ ጀት የሚላለ ፋይተር ጀት የሚላለ እሱን ከመረጣችሁ ጀት ነው። ከስር ያለው ደግሞ አርሚ ሄሊኮፕተር የሚለው ሄሊኮፕተር ነው። ያው ታንክ መምረጥ ትችላላችሁ። እንደዚያው ደግሞ ጥይት የማይበሳው ያው ትልቁ የስዋቶች መኪና እሱንም ማዘዝ ትችላላችሁ። እና አዘር ውስጥ ገብታችሁ ደግሞ በጣም ብዙ መኪናዎች አሉ። እናንተ ቼክ አድርጓቸው ማዘዝ ትችላላችሁ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳረሱ። ይመቻችሁ።